ባለፉት ዓመታት እንደ ሀገር ብሎም እንዳለም የተስተዋለው ሰው ሰራሽና የተፈጥሮ አደጋዎች በኢኮኖሚው ላይ ከፍተኛ ፈተናን ፈጥረዋል በተለይም ባለፈው ዓመት በሀገርም በውጭም የተስተዋለው ጦርነት የኮቪድ ወረርሽኝና ድርቅ ኢኮኖሚውን በእጅጉ መፈተኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በህዝብ ተወካዮች ምክር ቤት ቀርበው በሰጡት ማብራሪያ ተናግረዋል ጠቅላይ ሚኒስትሩ በማብራሪያቸው ምንም እንኳን ኢኮኖሚ በተለያዩ ጫናዎች ይፈተን እንጂ ጫናውን ተቋቁሞ እድገት ማስመዝገቡንም ገልጸዋል የኢትዮጵያ ኢኮኖሚ በ 2014 የበጀት ዓመት መጨረሻ ላይ 616 ትሪሊየን ደርሷል ይህም ማለት በዶላር ሲሰላ 126 7 ቢሊዮን ዶላር ደርሷል የነብስ ወከፍ ገቢ ኢትዮጵያ ውስጥ ዛሬ 1212 ዶላር ደርሷል ይሄ ብቻ ሳይሆን ከምስራቅ አፍሪካ አንደኛው ግዙፍ ኢኮኖሚ የኢትዮጵያ ኢኮኖሚ ሆኗል ከሰብ ሳራን አፍሪካን ሀገራት ሶስተኛው ግዙፍ ኢኮኖሚ የኢትዮጵያ ኢኮኖሚ ሆኗል ይህ በፈተና ውስጥ የተገኘ ፈተናዎች ባይኖሩ ደግሞ ከዚህ በላይ መስራት እንደሚቻል ያሳየ ስለመሆኑም ነው የገለጹት ከዚህ ጋር በማያያዝም የ2014 በጀት ዓመት የኢትዮጵያ ኢኮኖሚ 64 በመቶ እድገት ማስመዝገቡን በመጥቀስ ለዚህም ግብርናው ትልቅ ሚና ተጫውቷል ነው ያሉት አንደኛው ግብርና ነው ስድስት ነጥብ አንድ ፐርሰንት እድገት አስመዝግቧል በግብርና ሁላችሁም በየምርጫ አካባቢያችሁ ስትሄዱ እንዳያችሁት በስንዴ እጅግ አበረታች ውጤት ተገኝቷል ከስንዴ ባሻገር ብዙ ባንናገርለትም ሩዝ ከባለፈው አመት 2013 አካባቢ እስከ አምስት ሚሊዮን ኩንታል እናስገባ ነበር ሩዝ ከውጭ ዘንድሮ አማራ ክልል በሩዝ ምርት የጀመረውን ጥሩ ልምድ በኦሮሚያና በደቡብ አስፋፍተን ቢያንስ ስምንት ሚሊዮን ኩንታል እንጠብቃለን እንደ ስንዴ ኤክስፖርት ባንልም ሩዝ ኢምፖርት ማድረግ አያስፈልገንም ይህን እድገት በዘንድሮ ወደ 75 በመቶ ማሳደግ እንደ ግብ የተቀመጠ ሲሆን በግብርናው ዘርፍ እየተሰሩ ያሉ ስራዎችን በማሳደግ ኢትዮጵያ በምግብ ራሷን ከመቻል አልፋ ለውጭ መልክ እንድትችል ማድረግ ያስፈልጋልም ነው ያሉት በኢኮኖሚ እድገቱ ከግብርና በመቀጠል ድርሻ የነበረው የኢንዱስትሪው ዘርፍ ነው በዚህ ዘርፍ የተገኘው እድገትም 49 በመቶ ነው በሌላ በኩል ተጠቃሽ የሆነው ደግሞ የአገልግሎት ዘርፍ ሲሆን በዚህም የተመዘገበው እድገት 76 በመቶ እንደሆነም ገልጸዋል ከአገልግሎት ጋር ተያይዞ ትልቅ ድርሻ የተጫወቱት በዋናነት የኢትዮጵያ አየር መንገድ ኢትዮ ቴሌኮም እና የፋይናንስ ዘርፍ ናቸው ፋይናንስ ዘርፉ 21 በመቶ እድገት ያሳየ የዘርፉ አጠቃላይ ሀብትም 23 ትሪሊየን ብር የደረሰ መሆኑንም አንስተዋል ይህ በአጠቃላይ ሲታይም ማክሮ ኢኮኖሚው እድገት የታየበት ነውም ያሉት ጠቅላይ ሚኒስትሩ ምንም እንኳን በማክሮ ኢኮኖሚው በዚህ ልክ እድገት ቢታይም አሁንም የዋጋ ግሽበት ፈተና ሆኖ መቀጠሉን ጠቅላይ ሚኒስትሩ አንስተዋል ለዚህ ዋጋ ንረት መነሾ የሆነው ጉዳይ በአንድ በኩል የአቅርቦትና ፍላጎት አለመጣጣም ሲሆን በሌላ በኩል ምርቶች ወደሚፈልጋቸው ገበያ እንዳይሄዱ በጦርነት በግጭት ምክንያት መስተጓጎላቸው ይሄ በአለም ላይ ያለው ፈተና ለእኛ ደግሞ ለኢትዮጵያ ማክሮ ኢንፍሌሽን ስብራት ነው የዋጋ ግሽበት የማክሮአችን ስብራት ነው ብዙ ውጤት ያመጣንባቸው ሴክተሮች ያሉ ቢሆንም በግሽበት የተገኘው ውጤት አሁንም ገና ብዙ ስራ ይጠይቃል ያም ቢሆን ግን የዋጋ ግሽበት ባለፉት አራት ወራት ቅናሽ እያሳየ መምጣቱን የጠቀሱ ሲሆን ይህም ገበያውን ለማረጋጋት በተሰሩ ስራዎች የተገኘ ውጤት ነው ለዋጋ ግሽበት መፍትሄውም መሰረታዊ ስራዎችን መስራት ነው ሲሉም ለዚህም ምርታማነትን ማረጋገጥ ያስፈልጋል ብሏል ብክነትን በመቀነስ ምርትን በማሳደግ የዋጋ ግሽበትን መከላከል እንደሚቻልም ነው ያነሱት የኢንፍሌሽን መሰረታዊ መፍትሄ ምርት ነው ብክነት መቀነስ ማድ ማጋራት ሶስተኛው ማምረት ነው በጓሮ ማምረት በማሳ ማምረት ራቅ ራቅ እያሉ ማምረት ያስፈልጋል ሲመርት ሲመረት አንዳንዱ ለገበያ ይውላል አንዳንዱ አስፈላጊ ከሆነ ለውፍም ይዋል ግን ማምረት ጥሩ ነው የበሰበሰባቸው ሰዎች የተበላሸባቸው ሰዎች ኮምፕሌን ያደርጋሉ ከምንም ተመርቶ የተበላሸውን ወደ ገበያ ማስተካከል ነው የሚሻለው የሚቀለው ማምረት መጀመር አለብን በሁሉም ቦታ ላይ ቨርቲካሊም ሆሪዞንታሊም ምርት ማደግ አለበት የተጀመረው ማጠናከር ነው መንግስት ኢኮኖሚውን በማረጋጋት ሂደት ከወሰዳቸው እርምጃዎች አንዱ ከውጭ የሚገቡ 38 ምርቶችን ማገድ ነበር ይህም በአመት እስከ አንድ ቢሊዮን ዶላር የሚወጣባቸውን የቅንጦት እቃዎች እንዳይገቡ መደረጉ ለእነዚህ የሚወጣውን ወጪ ማስቀረት እንዲቻልም ሆኗል እነዚህ ምርቶች የታገዱትም ለሀገር የበለጠ ጠቃሚ የሆኑ የግብርና ምርቶችና ሌሎች መሰረታዊ ነገሮች ቅድሚያ እንዲሰጣቸው እንዲሁም የሀገር ውስጥ ምርትን ለማበረታታት ጭምር መሆኑን ተናግረዋል ለሀገር ውስጥ አምራቾች እድል ብንሰጥ በተለይ ፍራፍሬ ፍራፍሬ ጭማቂ አሁን ባለው ሁኔታ በቂ ምርት እያገኘን ስለሆነ ኤክስፖርትም እየተደረገ ስለሆነ እንደምታውቁት ኢምፖርት የምናደርገውን አይተም ያዝና አርግ የመኖርና የመኖር ጉዳይ አይደለም አንዳንዱ አንዱ ስለሆነ ወደፊት ዘና ስንል እንፈቅዳለን ለጊዜው ግን ብናቆያቸው አይጎዱም በሚል ነው እና በዚህ ምክንያት እንደ ሀገር ከምናጣው የምናገኘው በቱሪዝም ዘርፉም የተሰራው ስራ ለኢኮኖሚው አጋዥ እንዲሆን ተደርጓልም ነው ያሉት በዘርፉ ኢትዮጵያ በሀገር ውስጥ ቱሪዝም ስምንት በመቶ እድገት ማስመዝገቧን ያነሱት ጠቅላይ ሚኒስትሩ ኢትዮጵያ በቱሪዝም ዘርፍ ያልተነኩ ሀብት እንዳላትም ጠቅሷል እነዚህ ያልተነኩ የቱሪዝም ሀብቶችን ለመጠቀም ሰፋፊ ስራዎች መጀመራቸውንም ያነሱት ታሪካዊ ቦታዎችን በመጠገን አዳዲስ መዳረሻዎችንም በመፍጠር ከዘርፉ መጠቀም የሚያስችል ስራ እየተሰራም ነው ብለዋል ለአብነትም የገበታ ለሀገር ፕሮጀክት የቤተ እድሳት እንዲሁም የአዲስ አበባን የማስ የማስዋ ፕሮጀክት በዋናነት ጠቅሰዋል እነዚህ የተጀመሩ ስራዎች ሲጠናከሩ እንዲሁም ከግጭት ሰላምን ከስንፍና ትጋትን ከሌብነት አቀኝነትን መርጦ መሄድ ከተቻለ የኢትዮጵያ ኢኮኖሚ እንደሚስተካከልም ሙሉ እምነታቸውን ገልጸዋል